አይ ደህና ሰዎች እንደምናላችሁ። ዛሬ ደግሞ በጣም ኢንተረስቲንግ በሆነ በዚህ ቶፒክ ወደ እናንተ መጥቻለሁ። ባለፈው ትዝላችሁ እንደሆነ እንደነገርኳችሁ በባለፈው ዓመት በጣም ረጅም የሆነ ሪሰርች እያደረኩ ነበረ። በተለይ አሁን በዚህ በአዲሱ ዓመት ዓላማይ ምንድን ነው? በጣም በቅርብ ጊዜ በጣም ሰፊ ጥናት ተደርጎባቸው እየወጡ ያሉ ትልቅ ጥናቶች አሉ ማለት ነው። ያም ደግሞ በአንጀታችን ውስጥና በትልቋችን የሚኖሩ ማይክሮባዮም ስላቸዋል። በጣም ላይቭ የሆኑ ማይክሮ ኦርጋኒዝሞች ናቸው። እነዚህ ባክቴሪያና የስትም ያጠቃልላል። እነዚህ ኢን ቢሊየንስ ብቻ ለምን ትሪሊየንስ ያክል ባክቴሪያዎች እና ጥሩ የሆኑ ባክቴሪያዎች ለሰውነታችን ወሳኝ ለሆኑ ዛሬ ለምንነጋገራቸው አምስት ወሳኝ የሰውነታችን ፕሮሰስ ላይ ጤናችን ላይ ከፍተኛ አስተዋጽኦ እንደሚያመጡ እንግዲህ ሳይንሱ በጣም ምርምሩ በጥንቃቄ ያሳየን ማለት ነው። እኔም ደግሞ ጊዜ ወስጄ በጣም በጥንቃቄ እነዚህን ኮንሰፕቶች እናንተ ይዤ እመጣለሁ። ይህን ካዳመጣችሁ በኋላ እርግጠኛ ነኝ እኔም በየቀኑ እንደማደርገው ይህንን የፕሮባዮቲክ ሰፕሊመንትን በጥንቃቄ ዲዛይን ለማድረግም ያነሳሳይ ነገር የዚህ ጥቅም ነው ማለት ነው። በአንጀት ውስጥ ሊገኙ የሚገባቸው አራት ወሳኝ የሆኑ ማይክሮባዮምስ ደግሞ ባክቴሪያ አይነቶች ዝርያዎች አሉ። እነዛን ኮሎኒዎችን እንግዲህ ሪፕለኒሽ ማድረግ ያስፈልጋል ማለት ነው፣ በተለያየ መንገድ ስለሚጎዱ ማለት ነው። አይ ሆፕ ይህንን ካዳመጣችሁ በኋላ እናንተም ይህንን በቀና ጊዜ መውሰድ እንደምትጀምሩ እርግጠኛ ነኝ። ተመልሼ እመጣለሁ። ምስራች ለኢትዮጵያውያንና ለኤርትራውያን፣ ከምግብ በተጨማሪ መወሰድ የሚገባቸው ሰፕሊመንትስ ዶክተር ዳንኤል ዮሐንስ። ሁሉም አይነት ቫይታሚኖች፣ ኤሌክትሮላይት፣ ማዕድናት፣ ቫይታሚን ዲ3 እና ቫይታሚን ኬ12፣ ኦሜጋ 3፣ በእንቅልፍ ለሚቸገሩ ልዩ ስሊፕ ፎርሙላ፣ በሀበሻ ቅመም የተዘጋጁ ለጉልበት ለቁርጥማት ህመም የሚሆኑ ኮምፕሊት ፕሮቲን ፓውደር፣ ለጥፍር ለቆዳ ጥራት ለፀጉር ውበትና ርዝመት ቅባትና ሰፕሊመንት፣ በተፈጥሮ እጽዋት ከሚገኙ ንጥረ ነገሮች ወይም ኢንግሪዲየንትስ የተቀመሙ ኦርጋኒክ ጂኤምኦ፣ ከስኳር ከግሉተንና ከላክቶስ ነፃ የሆኑ በተሰሩበት በአሜሪካን ሀገር ኤፍዲኤ ልዩ ፈቃድ ካገኙ አምራች ላብራቶሪዎች ውስጥ የተዘጋጁ፣ በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን በመላው አሜሪካ፣ ኢሮፕ፣ ካናዳ፣ አውስትራሊያ እንዲሁም ደቡብ አፍሪካ ባላችሁበት ሆናችሁ በኢኮሜርስ ድኅረ ገጻችን መግዛት ትችላላችሁ። ባላችሁበት እንልክላችኋለን። እሺ፣ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ እንዲሁም ኒውትሪሽን ኤክስፐርት ነኝ። እንዲህ የመሰለውን ኳሊቲ የሆነ በጥናት ላይ የተመሰረተ ቪዲዮ የሚቀርብበት ቻናል ነው። ለመጀመሪያም ጊዜ የመጣችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። እናንተ ደግሞ ደግሞ የመጣችሁ ደግሞ የኮንቴንቱ ሁኔታ ደግሞ በጣም ጠቅሟችሁ ያገኛችሁ ድካምህን አፕሪሼት እናደርጋለን የምትሉክ ደግሞ ላይክ ሳታደርጉ አትውጡ። እና ወደ ቁም ነገሩ ስንመጣ ዛሬ መጀመሪያ የማነሳ ነገር ምንድን ነው? በአንጀታችን ላይ ያለው ጤንነት የዚህ ገት ባክቴሪያ ከአንጀታችን ጤንነት ጋር ያለው ማለት ነው። በተለይ የዚህ የማይክሮፍሎራ የምንለው ማለት ነው። የነዚህ ወይም ደግሞ ማይክሮባዮም ይባላል በቴክኒካሉ ተርም። ብዙ ጊዜ አይታችሁ እንደሆነ ጥሩ አይነት ባክቴሪያዎችም አሉ፣ መጥፎ አይነት ባክቴሪያዎችም አሉ። እና ከምን በላይ አበላል ሁኔታም የተነሳ አንዳንድ ጊዜም ደግሞ ከአንቲባዮቲክ ተረፒ የተነሳ እነዚህ ጥሩ ባክቴሪያዎች ይወገዱና በመጥፎ አይነት ባክቴሪያዎች ሲተኩ ነው እንግዲህ ውስብስብ የሆነ ጤና ችግር አብሮ የሚከተለው ማለት ነው። በተለይ ደግሞ አብዛኛው ጊዜ የአየር መቋጠር፣ ኮንስቲፔሽን፣ የሰገራ መድረቅ አንዳንዴም ደግሞ የሰገራ መቅጠን፣ እንደዚህ አይነት ዘበራረቀ አይነት የሰገራችን መለዋወጥ ከዚህ ከባክቴሪያ ባላንሱ ካለመጠበቁ የተነሳ ማለት ነው። ይሄኛው ዲስባዮቲስ ይባላል። የጥሩ ባክቴሪያው በመጥፎ ባክቴሪያ እየተካ ሲመጣ የዚህ አይነት ጠቅላላ የአንጀታችንና ትንሹና ትልቁ አንጀታችን ያለው ነገር ሁሉ ይቀየራል ማለት ነው። በዚህ የተነሳ ይሄንን ብቻ በማስተካከል ይሄ ብሎቲንግ ደግሞ የአየር መቋጠሩንና ኮንስቲፔሽንና ዳያሪያን ለማስቀረት የሚቻልበትን ነገር በጣም ጥናቱ ላይ እያየን ነው። በተለይ ደግሞ አይቢኤስ ያለባቸው ይሄ ኢሪቴብል ባውል ሲንድሮም ያለባቸው ሰዎች እነዚህ በፊዶባክቴሪየም እና ላክቲሎባሲለስ የሚባሉ ስትሬኖቹ እነሱ ኮሎኒዎች ካሉ በቅኔታ የምትወስዱ ከሆነ የአይቢኤስ ወይ ደግሞ የአንጀት መጎረባበጥ አይነት በሽታ ነው እና እሱን በሚያስገርም መንገድ ሲምተሙን ለምሳሌ ሆድ ላይ የሚያመውን ህመሙን፣ አየር መቋጠሩን፣ ይሄ ብሎቲንጉን እና ኢሪጉላር ይሄ የተዘበራረቀ አይነት የባውል ሙቭመንት ወይ ደግሞ የሰገራ አወጣጣችሁን ቅሳቶች የሚያዘባርቀውን ነገር ያስተካክላል ብለው ይሄን ነገር እንግዲህ ጥናቱ ላይ እያየን ነው። በሁለተኛ ደረጃ ደግሞ በጣም አስገራሚ
የሚገኘው በተለይ በተለይ አሁን ደሞ አሁን ክረምቱም እየመጣ ነው ይሄ ፍሉም እንደገና መተላይ ኮቪድም እንደገና ያንሳራ ነውና ኢሚዩን ሲስተማችን በጣም ከፍተኛ አስተዋጽኦ እንዳለ በፊት ይሄ ነገር የታወቀ ነበርም አሁን ግን በጥናቱ መሰረት በጣም አስገራሚ የሆነ ሪሰርቹን ያሳየን ያለው ኢሚዩን ፋንክሽን ላይ ደሞ በሽታን ለመከላከል ያለን ካፓሲቲ መጨመር ነው ማለት ነው። በጣም ይገርማችሁ እነዚህ ፕሮባዮቲኮች ወይም ደግሞ እነዚህ ማይክሮባዮምስ ከጠቅላላ ከሰውነታችን ካለው ኢሚዩን ሲስተም ጋር በመናበብ ኢንፌክሽንን ፋይት እንዲያደርግ ሞጁሌት የሚያርጉ እንደሆኑ እንግዲህ አሁን የሚገርማችሁ ነገር ነው። ይሄ ድልቅ ጥቅም ነው ማለት ነው። ከዛም በተረፈ ደግሞ አንድ ጊዜ ኢቭን የኢሚዩን ሲስተሙን ስቲሙሌት ማድረግ ወይ ደግሞ ማነሳሳት ብቻ ሳይሆን አንዳንድ ለሰውነታችን ለምሳሌ ሪስፓራቶሪ ኢንፌክሽን ለሚያጋጥማቸው የአንጀት ኢንፌክሽን ለሚያጋጥማቸው እንደ ትራቨለርስ ዳሪያ አይነት ሰው ሲጓዝ ባለው አይነት ሰገራው መቅጠንና እንደዚህ አይነት ተቀማጥ ነገር የሚያስከትሉ ባክቴሪያዎችን ኢሚዩን ሲስተማችን እንዲዋጋ ያንን ስፔሻል የሆነ አንቲቦዲ እንዲፈጥር ስቲሙሌት የማድረግም ችሎታ አለው ማለት ነው። በተለይ ደግሞ ይሄ አሁን ያለው የዚህ ማይክሮባዮም ደግሞ ጥሩ አይነቱ የአንጀታችን ላይ ያለው ባክቴሪያ በተለይ ይሄ የመተናፈሻ ቧንቧ ላይ ያሉትን ኢንፌክሽኖች የመሳሰሉት እነሱን ለመቀነስ ባለው አቅጣጫ ከፍተኛ አስተዋጽኦ እንዳለው ይነገርታል። በተለይ ለጻናቶችና ለኤልደርሊ ወይ ደግሞ ለአረጋውያን በጣም ከፍተኛ አስተዋጽኦ እንዳለው እያየን ነው ማለት ነው። ስለዚህ ጻናቶች ከአራት ዓመት በኋላ እንዲሁም ደግሞ አረጋውያን ደግሞ ኤኒበዲ ከ50 ዓመት በኋላ ላለ ሰው ይሄንን ፕሮባዮቲክ ግዴታ እንደ ሰፕሊመንት መውሰድ እጅግ ያስፈልጋል ማለት ነው። በሶስተኛ ደረጃ ደግሞ እኔ ገርሞኝ ያየሁትኝ እና አሁንም በሰፊው ወደፊትም በጣም ማቀርበበት ቶፒክ ዛሬ ሃይላይቱን ብቻ መጣችኋት ጥቅሙን ኢንፈሳይዝ ለማድረግ ማለት ነው፣ ተጽዕኖ ለመስጠት የገት ብሬን አክሲስ ይባላል። ደግሞ የአንጀታችንና የአእምሯችን ፓዝ ግንኙነት መኖሩን አሁን በጥናት አፍተር ጥናት አረጋግጠዋል ማለት ነው። ይሄም ደግሞ የሚገርማችሁ ነገር እነዚህ አሁን በተለይ ኢመርጂንግ ሪሰርች ናቸው ኮኔክት አድርገዋል የሰውነታችን የኢሞሽናችን ሙዳችን እና ሜንታል ሄልዛችን ደግሞ የአእምሮ ጤንነታችን ይህን ኮንትሮል የሚደረግበትን ገታችን ራሱ ሁለተኛ ብሬን ነው ተብሎ እስኪቆጠር ድረስ በኒውሮ ኬሚካሎች ላይ ያለው ተጽዕኖ በጣም ከፍተኛ እንደሆነ በጥሩ መልኩ ማለት ነው። እና ይሄ ደግሞ በጣም አሁን በጣም ትኩሱ እየወጣ ያለ ብዙ ሪሰርች እየተደረገ ያለበት ነው። እና በተለይ ደግሞ ገት ማይክሮባዮምስ እነዚህ የብሬን ፋንክሽን እንዲሰራ የሚረዱ ኒውሮ ትራንስሚተርስ ምላቸው እነዚህ ኬሚካሎችን በሞጁሌት ለማድረግ ስለሚረዳ አንግሳይቲ ለሚያሰቃያቸው ሰዎች፣ ዲፕሬሽን ለሚያሰቃያቸው ሰዎች፣ ስትረስ ራሱ የሚጨነቁ ሰዎች ይህንን ማይክሮባዮማቸው በማደስ ብቻ ወደ ጤናነት እንዲመጡ በጣም ከፍተኛ አስተዋጽኦ ያደርጉ። ብዙ ጊዜ በተለያየ ፋርማኮሎጂካል ኢንተርቬንሽን ሞክረን ያልተቻለው ነገር ይህንን እንደ አዲሽናል ሰፕሊመንት ሲጨመርበት መድኃኒቱ የሚወስዱትም ደግሞ በበለጠ ደግሞ እንዲሰራ ከፍተኛ አስተዋጽኦ እንዲያደርግበት ያንን ነገር አስምረውበታ ማለት ነው። በጣም ይገርማችሁ በተለይ ደግሞ ራሱ አሁን በደረሰበት ራሱ ገት ውስጥ ራሱ እነዚህ ባክቴሪያዎች ይህንን ሴሮቶኒን የሚባል የሰውነታችንን ሙድ እና ዲፕሬሽን ሁን ደስታ ሁሉ ይሄ ኒውሮ ኬሚካል የሚባለው ነገር እንዲፈጠር እና ስቲሙሌት እንዲሆን የሚረዳ ሆኖ ተገኝቷ ማለት ነው። በአራተኛ ደረጃ ደግሞ እንዳልኳችሁ እስከዛ ድረስ በዚህ ቻናል ላይ ዌት ማኔጅመንት ወይ ደግሞ ክብደትን በመቀነስና ወደ ጤና ለመምጣት ባለው ጉዟችን ውስጥ አሁን ደግሞ ይሄ አዲስ ብሬክትሩ በተለይ እነዚህ ማይክሮባዮምስ ወይ ደግሞ በአንጀታችን ላይ በትልቁና በትንሹ አንጀታችን ላይ ያሉ ባክቴሪያዎች ለምሳሌ በልተን ጥግብ አይነት ስሜት እንዲሰማን የሚያደርገው ሌፕቲን እንዲመረትና ለዛ ነገር ሰውነታችን ሴንሲቲቭ እንዲሆን ስለሚረዳ አብዛኛው ጊዜ ከመጠን ያለፈ ነገር እንድንበላ ሰውነታችን አናስለምደው ማለት ነው። ይሄ ማይክሮባዮም ራሱ የበላነው ነገር በበቂ ከበላን በኋላ ቶሎ ጠገብኩ የሚለውን ስሜት እንዲሰማን ያደርጋል። አንዳንድ ጊዜ ይሄ ሌፕቲን ሬዚስታንስ ወይ ደግሞ አንዳንድ ጊዜ ሰዎች በጣም ይሄ የተወሰነ በልተው ጨጓራቸው በጣም ከመለጡ የተነሳ ይሄ ሌፕቲን የሚባለው ነገር በሚገባ ሪስፖንድ ማድረግ ያቆማል ማለት ነው። ስለዚህ በዚህ የተነሳ ይሄ ሌፕቲን ሬዚስታንስ ብዙ ጊዜ ከምንፈልገው በላይ በ24 ሰዓት ውስጥ ሞር እንድንበላ የሚያደርገን ሲቹዌሽን ላይ ስለምንገኝ እንደዚህ አይነት ደግሞ ችግር ያለባቸው ሰዎች በጊዜ ጉዳይ ነው እንጂ ወይታቸውን ጌን ያደርጋሉ። ብዙ አይነት ዘብራረቀ የጤና ችግር ውስጥ እንዲገቡ ያደርጋቸዋል ማለት ነው። ስለዚህ በተለይ ደግሞ ላክቶባሲለስ የሚባለው አይነት የማይክሮባዮም ደግሞ በሆዳችን የተከማቸውን ስብ ሰውነታችን በተቀላጠፈ መንገድ ሜታቦሊዝማችንን ከፍ በማድረግ እንዲቃጠልና ስሊም ዳውን እንዲያደርግ የሚረዳ መሆኑም ታውቋል ማለት ነው። ይሄ በጣም
አስገራሚ የሆነ ብሬክትሩ ነው። እንግዲህ ተመልከቱ የዌት ሎዝን በማካሄድ ባለው የሆርሞን ኢንተርቬንሽን ላይ እንደዚህ አይነት አስገራሚ ነገር፣ በተለይ አፒታይታችን ላይ ባለው ነገር ላይ እንደዚህ አስተዋጽኦ ካለው ይሄም ደግሞ እንደ አንድ መሳሪያ ሆነልን ማለት ነው። ስለዚህ ይሄንን ነገር መጠቀሙ እጅግ አስፈላጊ ሆኖ ተገኝቷል። ሌላው ደግሞ እንግዲህ በአምስት ደረጃ አሁን ኖርማሊ ደግሞ አብዛኛው ጊዜ ከአንጀታችንም ውጪ ለምሳሌ ሴቶች የዩሪናሪ ትራክት ኢንፌክሽን ብዙ ይጋለጣሉ እና አንዳንድ ጊዜ ይሄንን ማይክሮባዮም በበቂ ሁኔታ ቫጂናል ሄልዝ ላይ ስለማይኖር በዛ ሁኔታ ውስጥ ያለው ነገር ደጋግሞ ለዚህ ለዩቲአይ መጋለጥ ይኖራል ማለት ነው። ይሄን ነገር እንደ ኖርማል ሰፕሊመንት መውሰዱ ይሄን ነገር ሞጁሌት ያደርገዋል ማለት ነው። ሌላው እንግዲህ አንዱ ትልቁ ነገር ይሄ ከአንቲባዮቲክስ ይወስዱና ሰዎች ብዙ ጊዜ ይሄ ማለት ነው የኢንፌክሽን መከላከያ አንቲባዮቲክ ከወሰዱ በኋላ ብዙ ጊዜ በተቀማጥ ምንገላ ሰዎች አሉና በተለይ ይሄ ሳካሮማያሲስ የሚባለውና ላክቶባክተስ የሚባለው ስትሬን እዚህም ላይ እኔም ዲዛይን ያደረኩት አለ ውስጡ እና እሱን የሚጠቀሙ ከሆነ ይህን አይነት የአንቲባዮቲክ ትሪትመንቱን ሳይፈሩ በተረጋጋ መንገድ ጥቅሙ ሊያገኙበት ይችላል ማለት ነው። እንግዲህ ደግሞ ሌላው ነገር ደግሞ በስድስተኛ ደረጃ መጨረሻ ላይ ደግሞ አሰምርበት ነገር በጣም ወሳኝ ሆኖ ያገኙት ደግሞ የስኪናችን ጤንነት ነው። በጣም የሚገርመው ነገር አሁን ለምሳሌ ኤግዚማ፣ አሁን በጣም በኤግዚማ የሚቸገሩ ሰዎች አሉና ይሄም አንዱ ደግሞ የዚህ የፕሮባዮቲክ እጥረት መሆኑን አሁን ደርሰውበታልና ዋናው ችግር ነው ባይሉም ግን ይሄም ደግሞ አንድ ሲግኒፊካንት የሆነ ወይ ደግሞ በጣም ወሳኝ የሆነ አስተዋጽኦ እንደሚያደርግ እያዩ ነው ማለት። በተለይ አሁን ስተዲው እንደሚያሳየው እናቶች ገና ጽንሳቸውን እንኳን በሆዳቸው ይዘው እያለ ፕሬግናንሲ ታይም ላይ ይህንን ፕሮባዮቲክ በሚወስዱበት ሰዓት ልጁ በአግዚማ የመወለዱን ነገር በዛ ነገር አፌክት መሆኑን ነገር ሲግኒፊካንት እንደሚቀንስ ተናግሯል ማለት ነው። ይሄ በኪንታ በዚህ በቆዳ ሳያውሲስ የሚሰቃዩ ሰዎች፣ አክኒ የሚሰቃዩ ሰዎች እንደ ብጉር ማለት ነውና ይሄም አንድ ትልቅ አስተዋጽኦ እያደረጉ እንግዲህ ሪሰርቹ ላይ እያየን ነው ማለት ነው። እንግዲህ ዋናው መጨረሻ ላይ ወደ ቁም ነገሩ ስንመጣ ምን ያክል እንውሰድ የሚለውን ነገር ስናይ ይህንን አይ ቲንክ ቢገር ፒክቸሩም ስክሪን ላይ እንደምታዩት ነው። እዚህ ላይ እንግዲህ 40 ቢሊየን ፎርሚንግ ዩኒት ናቸው ማለት ኮሮኒ ፎርሚንግ ዩኒት። እንግዲህ ይሄ ራሱ በማትሬክ የባይፓስ ቴክኖሎጂ የተሰራ ነው። ምን ማለት ነው? አንጀታችን ላይ ጨጓራው ይህን ባክቴሪያዎቹ እንዳይገላቸው እዛው ጨጓራችን አልፎ አንጀታችን ጋር መድረስ ስላለበት ማለት ነው። እና አንጀታችን ጋር ከደረሰ በኋላ በጣም አስገራሚ መንገድ እዛው ያንን ኮሎኒ እያደገ መጣ ቁጥር ሌሎቹን ደግሞ ባድ ባክቴሪያዎቹ ደግሞ እንዲሞቱ ያደርጋቸዋል ማለት ነው። ያን እንግዲህ የምናደርገው ነገር ምንድን ነው? አንዱ ይሄንን ዶዙ የምንወስደው አንዱን በቀን አንድ እንወስድና ለሶስት ወር እንወስድና ከዛ ደግሞ ሶስት ወር ጋፕን እንተውና ደግሞ ከዛ መልሰን ደግሞ ለሶስት ወር እያደረግን በአመት ሁለት ጊዜ ማለት ነው፣ ወይ ደግሞ በአመት አራት ጊዜ እንዲ ሶስት እየዘለልን የምናደርገው ማለት ነው። ሌላው ደግሞ በጣም ወሳኝ ነገር ደግሞ ለምሳሌ ኢንፌክሽን አጋጥሟችሁ አንቲባዮቲክ ከወሰዳችሁ በኋላ ያንንም ደግሞ ለመተካት ደግሞ ግዴታ እነዚህን ፕሮባዮቲክ ደግሞ መውሰድ ያስፈልጋል። ምክንያቱም ያን ካልተተካ ባክቴሪያውን ማለት ነው አንቲባዮቲክ ስነር ባክቴሪያ የሚባለው በሙሉ ስለሚገል ይሄም ጥሩውንም በጎውንም ያጠፋውና ያ ነገር ተመልሶ ካልተተካ ስቲል ተወሳስብ አብዛ ለዚህ ነው አብዛኛው ጊዜ ከሄቪ ዲዩቲ ከ10 ቀን በላይ ከ7 ቀን በላይ አንቲባዮቲክስ ወስደን እንደዚህ በዚህ ማንተካው ከሆነ ቅድም ያልኳችሁ አይነት ችግር ውስጥ እንገባለን ማለት ነው። ስለዚህ ግዴታ መተካከል ዋናው ትልቁ ነገር። አይ ዶንት ኖ ሰም ዶክተርስ አንቲባዮቲክን እየወሰድን እያለ ፕሮባዮቲክም አብራችሁ ውሰዱ የሚል ምክር ይሰጣሉ። ይሄ ትክክል አይደለም ፍጹም። ምክንያቱም ባክቴሪያው አንቲባክቴሪያው ራሱ ወይም ደግሞ ባክቴሪያውን ለመከላከል ያለው ኢንፌክሽን የሚረዳው መድኃኒት ይህን ጥሩ ባክቴሪያ ስለሚገለው አብሮ በተወስዱት አብሮ ይገለዋል። ስለዚህ ምንድነው የምናደርገው? ይሄ አንቲባዮቲክሱ ከአንጀታችን ውስጥ ጨርሰው ለመጥፋት 48 ሰዓት ይፈጃል። 48 ሰዓት ከሁለት ቀን ማለት ነው። ያንን ቆይና ከዛ በኋላ ፕሪባዮቲክ መውሰድ እንጀምራለን ማለት ነው። በዚህ መልኩ ነው የምናደርገው። ሌላው እንግዲህ ከሁሉ በላይ አሁን ትልቁ ነገር ደግሞ ሆኖ ያገኙት ብዙ ጊዜ ስኳራማ ነገሮችን አብዛኛው ጊዜ እንደ ላይፍ ስታይል የሚያዘወትሩ ሰዎች ይሄ ስኳሩን መጠን ማለት በተለያየ ፎርሙ ሊሆን ይችላል፣ በኩኪስ ሊሆን ይችላል፣ በሻይ መልኩ ሊሆን ይችላል፣ ብዙ ጊዜ ኢቭን በድሪንክ መልኩ ሊሆን ይችላል። በቺፕ ስኳር የማይጨምርበት ነገር የለም እና እሱን የሚጠቀሙ ሰዎች
በአንጀታችን ውስጥ ያለው ባድ ባክቴሪያዎች እንዲራቡ ያደርጋል። እነሱ ከተራቡ ደግሞ እነዛን ጥሩ ባክቴሪያዎችን በናቹራል እንዲሞቱ ስለሚያደርጋቸው የአንጀታችን የማይክሮባዮም ኢንቫይሮንመንት በሙሉ ይቀየራል። የዛን ጊዜ ነው ዲስፓውስ የሚያጋጥ። ስለዚህ የስኳርን ሁኔታ በተቻለ መጠን እየቀነስን አልፎ አልፎ ማረጉ ላይ ወደ መመጠኑ ማረጉ ላይ ማተኮር ያስፈልጋል ማለት ነው። አይ ሆፕ ይሄንን ግንዛቤ ካገኛችሁ በኋላ ይሄንን ማይክሮባዮም ይሄ አሁን የሚገርማችሁ ነገር የባክቴሪያዎችን ብቻ አይደለም ውስጡ ራሱ ፕሮባዮቲክ አለው ማለት ለነዚህ ባክቴሪያዎች የሚሆን ምግብ ማለት ነው። አንዳንድ ጊዜ ደግሞ ለምሳሌ አሁን ፋይበር ወይም ሴሉሎስ ከምግባችን የምናገኘው ለሰውነታችን አይጠቅምም፣ ምግብነት የሚሉን እነዚህ ባክቴሪያዎች ነው። ስለዚህ ሞር ምግባችን ፕላንት ቤዝድ ይሆን ደግሞ ከእጽዋት የሆነ ቢሆን ለምሳሌ እንደ አትክልት የመሳሰሉ ነገሮች ራሱ ሴሉሎስ ራሱ ለነዚህ ምግብ ስለሚውል ትልቅ ጥቅም አለው ማለት ነው። ስንበላም ራሱ መጀመሪያ አትክልቱን በልተን ከዛ በኋላ የሚገባውን የቀረቱ ነገሮች ምን በላ ይሄ ነገር በጣም በከፍተኛ መንገድ ለነዚህ ባክቴሪያዎች ለመፋፋትና ለማደግ ራሱ ትልቅ አስተዋጽኦ ያደርጋል። ዝም ብለ መድኃኒቱን ብንወስድና ምግባቸውን ግን ማንሰጣቸው ከሆነ በራሳቸው ዳያውት ያደርጋሉ ማለት። ስለዚህ የስኳሩን ቀንሰን ሞር ቬጀቴብል ምግብ በመባበ ጊዜ ይሄንን በአንጀታችን ያለውን ጤንነት ሊያስተካክለው ይችላል ማለት ነው። አይ ሆፕ ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በሚቀጥሉት በተለያዩ ቪዲዮዎች ደግሞ እነዚህን ሴክሽኖች ባይ ሴክሽን በሞር ዲቴል ደግሞ እናያለን ማለት ነው፣ በተለያየ መንገድ ያለውን ነገር እንድንረዳ ማለት ነው። በሌላ ቪዲዮ እስከገኛችሁ ቸር ይግጠመን።